ለቤተሰቦች ከ30 ቆርቆሮ እስከ 100 ቆርቆሮ ድረስ ወጪን ግርፍና ለስን ለማሰራት ስንት ኩንታል ሲሚንቶና ስንት ብር ያስፈልጋል የሚለው ቪዲዮ ተለቋል። ኮመንት ላይ ከመጀመሪያው አስቀምጥላችኋለሁ ሊንኩን ገብታችሁ ማየት ትችላላችሁ። ባለው የዋጋ ታሪፍ መሰረት አራት ክፍል አንድ ወጥ ቤት ሻወር ሽንት ቤት የተሟላ ምርጥና ዘመናዊ የጭቃ ቤት ለማሰራት በአንጻሩ በአሁኑ ሰዓት ስንት የኢትዮጵያ ብር ይጨርሳል? ምርጥ የሆነ ሙሉ መረጃ በኡስሚቲዩብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት አላችሁ? እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን ሐምድ ሽኩሪ ገባው። እናንተም ካላችሁበት ቦታ ሰላም መልካም ሁኑልኝ የዘወትር ምኞቴ ነው። ቃል በገባሁት መሰረት በፕሮሚሴ መሰረት ይሄው ቃሌን አክብሬ ከች ብያለሁ ማለት ነው። ኢንሻአላህ ተዓላ እንግዲህ ዛሬ ይጀላችሁ የመጣሁት መግቢያ ላይ እንዳደመጣችሁት ነው። ምርጥ አራት ክፍል ቤት፣ ወጥ ቤት፣ ሻወር ቤት፣ ሽንት ቤት ያለው በአሁኑ ሰዓት አንድ ቤት ለመስራት ስንት የኢትዮጵያ ብር ያስፈልገናል ሙሉ መረጃውን ማደርሳችሁ ይሆናል። እንዲሁም ደግሞ በአሁኑ ሰዓት በዛሬ ሁለት የሲሚንቶ ዋጋ አጣርቻለሁ። ሲሚንቶ ደግሞ ያለበትን ሁኔታ ማስረዳችሁ ይሆናል ማለት ነው። እንዲሁም በስተመጨረሻ ደግሞ በዋጋ ታሪፍ መሰረት የዋጋ ንረት መሰረት አዋጭ የሚሆነው መስራት ያለብን ትክክለኛ ብንሰራ ደግሞ ተመራጭ የሚሆነው የብሎኬት ቤትንና የጭቃ ቤትን ደግሞ እናወዳድርና የቱ ጠቃሚ እንደሆን ደግሞ አሁን ባለው በዋጋ ንረት መሰረት አብረን ምናየው ይሆናል ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት የጋበዝኩ። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ ቪዲዮዎች በቀላል እንዲደርሷችሁ ማድረግ ትችላላችሁ። ዘርፈ ብዙ የሆኑ ስራዎችን እንሰራለን ኢንሻአላህ። ከወደዳችሁት ላይክ አድርጉልን፣ ያስተምራ ብላችሁ ካሰባችሁ ሼር አድርጉ፣ ሀሳብ አስተያየታችሁን በኮመንት አሳውቁን። አሁን ወደ ዋናው ጉዳይ እንገባለን። ዋናው ጉዳያችን ስንገባ በመጀመሪያ የምንሰራው ቤት ስንት ካሬ ሜትር ያስፈልገዋል፣ ስንት ካሬ ሜትር ላይ መቀመጥ የሚችል ነው የሚለውን እናያለን። ይህም ቤት ለመስራት ቢያንስ እስከ 130 ካሬ ሜትር ያስፈልገናል ማለት ነው። አራት ክፍል፣ አንድ መጸዳጃ ቤት፣ ሻወር ቤት፣ አንድ ወጥ ቤት ያለው ማለት ነው። ኦኬ፣ ስንት ቆርቆሮ ያሰራል፣ ስንት ቆርቆሮ ነው የምንሰራው የሚለውን ደግሞ በኋላ ምናይ ይሆናል። አሁን ምንድን ነው ከመጀመሪያ ጀምሮ እስከ መጨረሻ በምን አይነት ሁኔታ ነው የምንሰራው እሱን አብረ ምናይ ይሆናል። በመጀመሪያ እንደሚታወቀው በደንብ ሆኖ ጉድጓድ ይቆፈራል፣ እንጨት ይተከላል፣ እንጨት ይቆማል፣ በአጠቃላይ ቤቱ ይቆማል። የምናሰራው ከ60 ቆርቆሮ እስከ 65 ቆርቆሮ ድረስ ይሆናል ማለት ነው። ምንም ችግር የለም፣ ከ60 ቆርቆሮ በበታች ማድረግ እንችላለን። እድሉ ከሌለን ወይንም ደግሞ ያለን ካፒታል አናሳ ከሆነ ይሄን ነገር በ55 ቆርቆሮ መጨረስ እንችላለን። ግን ዝቅተኛ በ60 ቆርቆሮ ቢሆን በጣም ያማረ ይሆናል ማለት ነው። ያ ማለት ሳሎን ቤት፣ የእንግዳ ማረፊያ አንድ፣ ሁለት መኝታ ቤት፣ መኝታ ቤት ውስጥ ሻወር ሽንት ቤት ያለው፣ እንዲሁም በውጭ በኩል አንድ መጠን ያለች ሽንት ቤትና ሻወር ቤት ማለት ነው። ከእንደገና ኪችን ወይንም ወጥ ቤት እርሱን በ60 ቆርቆሮ ምርጥ አድርገን መስራት እንችላለን። እንዴት አድርገን ነው መስራት የምንችለው? ስንት ይጨርሳል የሚለውን ነው እያየን ያለ ነው የምንገዛው። እንጨት እንግዲህ ሲሰራ ቢያንስ እንኳን ለ60 ቆርቆሮ እንጨት ቤት ቢያንስ እንጨቱ በጠቅላላ እስከ 40 ሺህ ብር ድረስ ሊጨርስ ይችላል። ሲደመር ቆርቆሮ ነው። ቆርቆሮ በአሁኑ ሰዓት 300 የኢትዮጵያ ብር ነው ያለው፣ አንድ ቆርቆሮ ፈረስ ወይንም ጠንካራ የሚባለው ማለት ነው። እናም እርሱን 60 ቆርቆሮ ለመግዛት 18000 የኢትዮጵያ ብር ያስፈልጋል። ይህ ማለት አሁን ባለው የዋጋ ታሪፍ መሰረት ነው። ሲሚንቶ እንደምታዩት ወይንም ደግሞ እንደምታውቁት በጣም ጨምሯል። ሲሚንቶ ያለውን ሁኔታ በደንብ አድርጌ አጣርቼ ዛሬ ያለው ሁኔታ ይዤ ስለመጣሁ በቀጣይ ይህን ጉዳይ ከጨረስኩ በኋላ የምነግራችሁ ስለሆን አብረን የምናየው ይሆናል። ሲሚንቶም በጣም ጭማሪ ያለው። ከዛ ውጪ የሚያስፈልገን ምንድን ነው? ችርቡድ ድንጋዮች ያስፈልጉናል። ገረጋንት ያስፈልጋል። እናስሞላለን። በደንብ ሆኖ ይደለደላል። በውስጥ ሻወር ሽንት ቤታችን፣ የኤሌክትሪክ ዝርጋታ፣ የመብራት ዝርጋታ መጀመሪያ ቤቱ ከቆመ በኋላ ገና አንድ ምርጊት ከተመረገ በኋላ ወይንም ታቹ ልሾ ሳይሰራ እያንዳንዱ የሚያስፈልጉት ዝርጋታዎች የዲሽ ዝርጋታ፣ የመብራት ዝርጋታ፣
የውሃ ዝርጋታ የውሃ የባንቡሃ ማለት ነው። በአጠቃላይ የሚያስፈልጉን እያንዳንዱ ነገሮች ሁለተኛው ምርጊት ከመመረጉ ወይንም ደግሞ ከመለሰኑ በፊት እነዚህ መሰራት ያለባቸው ጉዳዮች ይሰራሉ። ከዛም ሁለተኛ ምርጊት ይመረጋል በውስጥ በኩል ማለት ነው። በውጭ በኩል አንዴ ይመረጋል። ከዛም ሽቦ ይወጠርለታል። ሽቦ ከተወጠረለት በኋላ ሲሚንቶ ይመጣል። አንደኛ ግርፍ ይገረፋል፣ ሁለተኛ ለስን ይለሰናል ማለት ነው። ከዛም ወደ ውስጥ በኩል እንገባለን። ውስጥ ከገባን በኋላ ሻወርና ሽንት ቤቱ የሻወር መቀመጫ ይተከልለታል። የሻወር መታጠቢያ ወይንም ደግሞ ውሃ መቀበያ ሳህን ማለት ነው። የሽንት ቤት መቀመጫ ሳህን ይተከልለታል። ሂሳቡ ሁሉንም ኮምፔር አድርጎ ጨርሰን እንገባ የሚያደርግ ስለሆን ማለት ነው። እያንዳንዱ ነገር በዝርዝር ማደርሳችሁ ወይንም ደግሞ ማቀርብላችሁ ማለት ነው። ከዛም መጸዳጃ ቤታችን ታቹ በደንብ ሆኖ በሊሾ ከተሰራ በኋላ ወይንም ደግሞ በደንብ ሆኖ በሴራሚክ ይሰራል ማለት ነው። ታቹ ሌላው ክፍሎቹ ማለት ነው በደንብ በሊሾ ይሰራሉ። ግድግዳው የግድግዳ ጅብሰን ከመሰራቱ በፊት የፕላስቲክ ኮርኒስ ይሰራል። የፕላስቲክ ኮርኒስ ከተሰራ በኋላ የግድግዳ ጅብሰን ይሰራል። የውስጥ በሮች ወይንም የእንጨት የጣውላ በሮች ይገጠሙለታል። በውጭ በኩል ምርጥ ምርጥ ኢሚቴሽን ባለመስታወት በሮች ይገጠሙለታል። እንዲሁም ሁለት መስኮቶች ይሰሩለታል ማለት ነው። ይህን ከጨረስን በኋላ በውጭ በኩል እንሄዳለን። ውጭ በኩል በደንብ ሆኖ ኳርትዝ ቀለም ይሰራል። ፊት ለፊቱ በስተጀርባና በኋላ ያለው ምርጥ ሆኖ ቀለም ይቀባል። ከውጭ በኩል ሴፕቲ ታንከር ወይንም ሻወር ሽንት ቤት ከውስጥ ተጠቀምን በኋላ ተፋሰሱ ሄዶ የሚያርፍበት አሊያ ደግሞ ቆሻሻውን ውሃ ተቀብሎ ማጠራቀሚያ ገንዳ ከውጭ እናስቆፍራለን። ወደ ታች የፈለግነውን ያክል ቢሆን ተመራጭ ይሆናል፣ ግን ማክሲመም ከ3 ሜትር ማነስ የለበትም። ጎኑ 4x4 ቢሆን በደንብ ተመራጭ ይሆናል ማለት ነው። እንደዛ አርገን አስቆፍረን እናስገነባለን። አስገንብተን ከውስጥ ካለው ከሻወር ሽንት ቤታችን ጋራ ፒፒሲ በመባል በሚጠራው ቱቦ አማካኝነት ውስጥ ለውስጥ ተቀብሮ በዛ የምንጠቀመው ውሃ ሄዶ ሴፕቲ ታንከሩ ላይ የሚያርፍ ሆኖ ነው የሚሰራው። ሴፕቲ ታንከር ሙሉ ሂሳብም ወጪ አንድ ላይ ነው ያሰብኩት ማለት ነው። በውስጥ በኩል ይህን ሁሉ ከጨረስን በኋላ ቀለም ይቀባል። በበረንዳው ላይ እንዲሁ የፕላስቲክ ኮርኒስ ይሰራል። በረንዳው የበረንዳ ቋሚ ድጋፍ ብረት ይሰራለታል፣ ልሾ ይሰራለታል። የሽንት ቤታችን እንግዲህ ተናግሬ ያለው ሻወርና ሽንት ቤታችን ታችውን ሴራሚክ ይሰራል። ግድግዳው ደግሞ በደንብ ሆኖ የግድግዳ ጅብሰን ይሰራል። የግድግዳ ጅብሰን ከተሰራ በኋላ ምርጥ ሆኖ ቀለም ይቀባል። ቀለም ከተቀባ በኋላ ደግሞ የዘይት ቀለም ወይንም ደግሞ ውሃው ተፈናጥሮ ሄዶ ግድግዳውን እንዳያቆሽብን እንዳያበሰብስብን የሚከላከል የዘይት ቀለም አንጥሮ የሚመልስ የጋዝ ቀለም ይባላል። የጋዝ ቀለም እንቀባለን። ከዛም ሙሉ ቤታችን እንጨርሳለን። ያስፈልጉን ማቴሪያሎች የቤት እቃዎቻችን አሟልተን እንድንገባ የሚያስችል ወጪ ነው የሰራሁት ማለት ነው። ስለዚህ አሁን ባለው የሲሚንቶ ዋጋ ታሪፍ መሰረት እስከ 540 ሺህ የኢትዮጵያ ብር ይጨርሳል ማለት ነው። 60 ቆርቆሮ የእንጨት ወይንም ደግሞ የጭቃ ቤት ለመስራት ማለት ነው። ኦኬ፣ እንዲህ ሆኖ ካለ እንግዲህ የጭቃ ቤት ይህን ያክል እየጨረሰ ነው ካል በአሁኑ ሰዓት ሲሚንቶ ስንት ገባ የሚለውን የምናይ ይሆናል ማለት ነው። በቀጣይነት ሲሚንቶ በአሁኑ ሰዓት በዛሬ ሁለት ደውዬ ከአንዳንድ ቦታዎች ለማጣራት እንደሞከርኩት ከብዙ ቦታዎች አንድያውን ሲሚንቶ የለም እየተባለ ነው ያለ የለም ነው በአጠቃላይ የሚሉት። ነገር ግን ከአንዳንድ ቦታዎች ደግሞ ሲሚንቶ አለ፣ ይሸጣሉ። ያም የሆነው በፍለጋ ከቦታ ወደ ቦታ ተዟዙሮ ነው የሚገኝ። ከተገኘም ደግሞ በአሁኑ ሰዓት እንግዲህ አመናችሁም አላመናችሁም 1000 የኢትዮጵያ ብር እየተሸጠ ይገኛል ማለት ነው ሲሚንቶ። ኦኬ፣ ስለዚህ ሂሳቡን የሰራሁት እኔ በ1000 ብር ሂሳብ ሊያስወጣ በሚችል ሂሳብ ነው ማለት ነው። የ60 ቆርቆሮ የሚያስፈልገውን ሂሳብ የሰራሁላችሁ በ1000 ብር ሂሳብ ታስበው ነው ወይንም እንደዛ ነው የተሰራው ማለት ነው። አሁን በመቀጠል ደግሞ ይህ ሆኖ ካለ እንደዚህን ያክል 540 ሺህ ብር ከጨረሰ የሚጨርስ ከሆነ የጭቃ ቤት ለመስራት ምንድን ነው ማድረግ ያለብን? የብሎኬት ቤትና የጭቃ ቤት ከመስራት ተመራጭ የሚሆነው የቱ ነው ሚለውን ደግሞ ስናይ ከዚህ በፊት የሰራሁላችሁ ቪዲዮ አለ። ያ ቪዲዮ ደግሞ ምንድን ነው የጭቃ ቤት ወይንም ደግሞ የጭቃ ቤት ከመስራት የብሎኬት ቤት ቀለል ባለ ሁኔታ እንዴት መስራት ይቻላል
ሚሊዮን ቪዲዮ ሰርች ላቾ ነበር ያ ማለት ውስጡን በሲሚንቶ ሳናስገርፍ ውጭውንም በሲሚንቶ ሳናስገርፍ ሳናስለስን ዝም ብሎ እንዲሁ ግንቡ እንደተገነባ ውስጡን በግድግዳ ጅብሰን አሰርተን ውጭውን ጊዜ እስኪመጣ ወይንም ደግሞ በደንብ ሲሚንቶ እስኪቀነስ አለያ አቅም እስኪኖረን ድረስ እንዲሁ ማስቀመጥ እንደምንችል የጭቃ ቤት ግን እንደዚህ አይነት ማድረግ አይቻልም አንዴ ቤቱ ከቆመ ሁሉን ነገር ባንድ ላይ መጨረስ ግድ ይለናል ኢንሻአላህ በቀጣይ ደግሞ ምርጥ ምርጥ ስራዎች አሉ ለወደፊት የሚለቀቁ ቻናሌን እንግዲህ በየጊዜው እየተከታተላችሁ ተጠቃሚ መሆን ትችላላችሁ ብዙ ያዘጋጃችሁ በጣም ጠቃሚ ቪዲዮዎች አሉ ለምሳሌ የሴራሚክ ዋጋዎች በሰሞኑ ይለቀቃል እንዲሁም ደግሞ የጭቃ ቤትና የብሉኬት ቤት በአሁኑ ሰዓት ያለውን የዋጋ ልዩነት የጭቃ ቤት ስንት እንደሚጨርስ 60 ቆርቆሮ አምጥቼላችኋለሁ በሚያቀጥል ደግሞ የብሉኬት ቤት 60 ቆርቆሮ ለመስራት ስንት እንደሚጨርስና በቀጣይ ሁለቱን ደግሞ አንድ ላይ ኮምፒውተር ገና ወራድሬን ተመራጭ እንደሚሆን ደግሞ አብረምና ይሆናል ማለት ነው ለነበረን ቆይታ ከልብ አድርጌ አመሰግናለሁ በአላህ ስም ወሰላሙ አለይኩም ወራህመቱላሂ ወበረካቱ